አቤት ፈጣሪ እንዴው ምንድነችሁ እናንተ ስፖርተኞች ስፖርት አይ ፈጣሪ ምንድነው ግን መታሳየኝ ሄይ እንደባልና እንደሚስት እንከባበር መቼ ነው እነዚህ ጌት ባል መሆን የሚታወቅልኝ ንገረኝ እስቲ እንዴ በማቁረቢያሽ ምርኩዝ ይዘሽ በተስካን በመሄዳሽ በዚህ ድምሽ እንደገና አሽኮለሌ መቼ ነው ቀዳሜ እንደኔ ቁጥ አተነስተው አብረን ብንሮጥ ስፖርት ቢሰሩኩ እንደውን ትንቅርት ነው ትሉ ሻንከ ታይ እንጂ እኮ እንዳንቺና እንዳንቺ ስፖርት ለጤንነት ስፖርት ለወዳጅነት ስፖርት ሳቾ ሌላ ሳርፍ ቀርቶ ቀና በያላችሁ በሪውን እኔ ለምን አስከሬኒን ጎትቷል እኔ ወዳቸዋለሁ እና ምን ያከብራቸዋል አው ቲክ የፈለ እኔ ግን በግላ ነው ተይ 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 በቃ ተይ ተይ እንደ አይነት ምክር አት ቆይ እኔ ምን ያቺ በለኝ ፊቷ ምን እንደዚህ ተሰቀጠ ለማት እኔ እኮ እንደዚህ ሻጀበጀበት በስፖርት እናስተካክሏል ደሞ ይኸውልሽ ዛሬ ስፖርት ሰርተን የለ እጥጥ ጁስሽን ጠጥሽ ሪላክስ እናረግና ነገ ሳሙናና ሞሮኮ እስቲ ተይኝ ተነካ ተይኝ ደውዛሪ እኔ ማሳዋደው ወምት
ሰባ አይደለም ማረገውን ያቀ ወይኔ ሰውዬው ወይኔ ሰውዬው ሚስት የተባልሽው ከቤት ያለሽው ታስራ እንደተፈታሽ ጥጃ በጣም የጠገብሽው መጥቼ ስለምገልሽ ጉጓችን ማሽው እኔ ከቤት ሆኝ እሷ ከደጅናት የማንም ጎረምሳ እያሽኮረመናት ሰሚ ያው ሰብሬ ሰብሬ ካጥሬ ጥግ ላይ ስንዴ ጠባቂ ዳደርጋት ሀገር በእኔ ሳይሆን በእሷ ይፍረድባት። ምነው ተጋጫችሁ? ተጋጫችሁ ጠገበቻ ፋነነችሁ። ዛሬማ ገብቼው ግን ቷን ባላወልቅላት ሰብለች እንዳጠሪ ተው በእጅ ነው ሰው የምትወለቀ አሁን ምን አለባት ነጅሽኝ ዝም ብለሽ እጅን ብጠጣበት። አልገቡም እንግዲህ ሲመጡ ደግሞ የሚሆነውን ማየት ነው። ይኸውልሽ አንቺ ለማንኛውም በጸባ እያዣቸው እኔ አካሄዳቸው ደስ ስላላለ ነው። አዎ ተሰማያለሽ። ደግሞ ለማንኛውም ልብስ ደራር ነው። ለምን ድንገት ዱላ ቢነሳ ነው? እንደው ልምታ ብለው ቢሉ እንኳን እሪ በይ። አዳምጥሻለሁ እኔ ደርስልሻለሁ። መጡ ለስራ ይመጡ እግዚአብሔር ከአንቺ ጋር ይሁን። በረከት ሲፍቸራ ሲል አረባካቹ ይሄን ማለት እንደ ጎረቤት እኮ መስ
Stand up.